نبي وند لجني سات الله يالني نو تزينو فتاري لجني سات الله بلو سيلن كزاك عالك وتبتك عال جمره وقيا نبيت جمره باهيل ملاي ماتو باوستيس بامايزانيش وستي الله وريسا يكونوا يلنيال بتأمي يا مامات فيلي أرجع باتل فيلي أرجع باتل موتا بيشكو ريسا يكونوا باوستيش يا الله وسيل متشرش على يونا دكتور جاوسيتش أسايوت سأسايات فالوبيان تيوب completely blockage فالوبيان تيوب كتزجع انقلال فري مايا زايتشلو أشيلي ليجلا شو مال ريفير ليس أفلي عليه أول إيش هذا المر ريفير أتسيفيم أتساف إنس ألو تكانو ميدو أتساف عليه يسوع وندم لو بقى ودزين دم أمي كناه إن مانجر يهونا يسوع وندم نبي درسامي بال عليه إزاي تبلو ترانسفورت لوك أسكابيتولين إنينكو إن النفس توري ناتو تكونو ميارا غنيالك إني مجمعنا ملالكم أمانويل فيندي أنجي إندي أرك شو بيجي إنتس ورابي هوسبيتال لا مرمرو يعني توش يالو تككينو إني أجا مني مدا ماله ودني ما تشينا زيتون با جنباري أفسسا مرقام تصبر على شين آمين بيتك أقبلكم قلت وري يملا إنسكو على باتي أنت ستفجرم أملاكك ويالك تسرع لك تينا تبي أيش إنتس سات قلت وري يملا بيشنو قالوا نيال أنتي من أين سيتنش؟ أواصلاي إن دون وتشين وستشين قلبي توي مياساي ماشين ميالا يوني بنوش على منازل أيه ويال. على بعض وسجوا استلا سأسمر أمير أيرا قلت كان لي ملاباتي نالو. إخزابير ردن لإخزابير كبريون. بزوج جاي ما ننبرو هم بلاتنا إن دائما أنا بريهم الطوال. آمين. ባላለው ከሀዲያ ዞን ከሻሽጎ ወረዳ የሆነ ቡንሻ ከመትባልበት ከተማ ነው የመጣውትና በቅርቡ አዲስ ክልል ከወጣው ክልል ነው የመጣውት እዚህ ቤት የዛሬ 3 አመት 2014 መስከረም 27 እዚህ ነበርን የመጀመሪያችንን እኔና ባለቤቴ ሷ ባለቤቴና ታሚና ኡስማን ነው የምትባለው በኋላ ምናልባት እድል ከተሰጣ ሲማን ትነግራለች እኔና ሷ بمن نوري بات كتما سن نور هلت الجوش نبارون هلت شي أسرع عندلاي كروسيج نبار بنيا كتمانا إذا كروسيج لاي وش ميدالاي يتدرجا كونفرانس نبارنا بزا كونفرانس لاي كالي مات علينا لنينا لبالا بيتي أنت سو تبيي كغوبا إيه مال تتاريتش تغلقي يالو هلت شي أسرع عندلاي كتغلقلكو يتغلقلكو تمنتينو መጀመሪያ ሁለት ሴት ልጆች ነው የነበሩንና ወንድ ልጅ እንፈልጋለን እኛ ወንድ እንፈልጋለን አላልንም አገልግሎት ጠራንና ሩክ ካለው በጣንተ ሰው ብሎኝ ነው የጠራውና እኔ ጎኔ ላይ ያለውን አንተን ነው ሲል እሱን አይደለም አንተን ሲል እንዲያረኩ ሩክ ሲለውና እኔ ነኝ እንደያዝ አው አንተ ይሮጥክናለኝ ይሮጥኩት ሴት እግዚአብሔር እንዲያለኝ ነው ላንተ ነብይ ወንድ ልጅ እንሰጣለሁ ይያለኝ ነው تسينو فتاري اللي جسات عالو بلو سيلان إنه دقمو إنه دروم مسألهو إراك إمبو إما الفلق سونان إنه مفلق عالو أمين بيه تقبلو كذابو هالا كذاك آل كوتبتك آل جمرو وقيا نابيت جمرا سيدان مواقات جمرا بكبالا بيته مايسان غار تواقا بقا بات عمس واقات ستيشا غار نبارينا مايسانوا بات عام أمامات بات عام تاما آكين بيت وسادو ወደ 3 አመት 4 አመት አካባቢ ሲንደርስ በጣም ያማማት ፌል ያረጋባታል ፌል ያረጋባታል ጌታ ሆይ የተናገርከኝ አንተ አይደለኝ ወይ ክርክር ነበረኝና መጨረሻ ላይ የሆነ ዶክተር ጋር ወስጄ አሳያዋት ሲያሳያት አይቶ አይ ውስጧ ላይ የሆነ ማይጸኗ ላይ የሆነ ጥቁር ነገር ይታያል እኔ ማሽኑ ስለሌለኝ ምናልባት አዋሳ ያኔ ሆስፒታል ወሰዳት ትልቅ ማሽን አላቸው አለኝ እሺ ብዬ ይዣት አዋሳ ሄድ አዋሳ ሲነድ አዋሳ ላይ تلك مرمارا أراغونا أيو اللاتشو باسيدم ستونا وطيتون باسيدم بابرينتم برينت أرغو باسوفتم باكوبي أبارد كوبي منو ستونينا باسي لاي ماشين لاي بزو انتنوي بلو مچ الراشا لاي يالا چون اندوم وندمي بيانا بدس إلينا بايلا ترال
distal fallopian tube completely blockage. Fallopian tube completely tazaktual. Fallopian tube katazaga እንቁላል ፍሬ መያዝ አይችልም አይችልም ብለውና በዶክተር ነው የተባሉ በትክክል እስኪ እንትሉንም አሳየን የአ ፎቶ ኖ ፕሪንት የተደረገው ኤስ ይሄ ደግሞ ባልትራሳውንድ የተገኘው ውጤት ነው የሚገርም ነው እና ፋይሎፒያን ቲዩብ ተዘግቷል ክሎዝ ብሎክ ነው ኮምፕሊት ነው ኮምፕሊት ነው ማለት ኮምፕሊት ማለት የመከፈት እንኳን ድል የለውም completely ተዘግቷል ነው የሚገርም ነው እሺ ከዛ በኋላ complete blockage below ውጤቱን ሲሰጡኝ ዶክተር መጀመሪያ ሪፈር ወደ ተጻፈው ወደዛ ዶክተሩ ጋር ወሰድ ብለው አሽጎ እነን ሲሰጠኝ በሲዲም በዚህም ሲሰጠኝ ዶክተር እኔ እዛ አልሄድም አንተ ተብዬ ነው የመጣሁት ስለዚህ ቀጥታ ያለውን ነገር እዚ አስረዳኝ እኔ ሎካል ከተማ ላይ ነው ያለሁት የሆነች ገጠር ከተማ ነው ያለሁት እሱ ሄዶ ከሱ ኬር ኦፍ ከሚሰማ ቀጥታ አንደበት መስማት ፈልጋለሁ ይሄንን ቀደህ ውስጡ ላይ ያለው ምን ይላል የሚለውን ራሲ ያለው ነገር ግልጽ ንገረኝ የሚደበቅ ነገር የለም ማለት ሲል አይፈቀድ ማይሱ ኢፋይ ላኪ ነው እንትኑን መረጃውን ላኪ ነው ያለው እኔ አልፈልግ እሱ ጋር አለኝ ራሲ ሲጠኛል ሲል ነገሩ አይፈቀድም ግን እንዴ ነው የሚለው ብሎ ይሄንን ከፍቶ እቺን ሰማምሮ ኮምፕሊትሊ ስለተዘጋ አሁን ከዚህ በኋላ ልጅ ያላችሁ ማለት ሁለት ልጅ አለን በቃ በቂ ነው እነሱን ተንከባከቧቸው ከዚህ በኋላ መሸከም አይችልም ሁለቱም ነው የተዘገባት ሙሉ በሙሉ አለ ሲል በቃ እኔ እሺ ታዳ ትንሽ ካንተ ምሻልበት ካለ ሪፈር ምትይበት ካለ ሲል አዲስ አበባ አማኑኤል ሆስፒታል ምን አልባት ማሽኑ ሊኖራቸው ስለሚችል እነሱ ጋር እንድትሄድ ሪፈር ሊጻፍልኝ አለ አዎ አልኩ እሷ ደግሞ ሪፈር አትጽፍም አትጻፍ እኔ ጸሎት ጋር ነው የሚሄደው አትጻፍ አለች እኔ ከሷ ጋር ተጋፈጥኩ አይሆናል ይጻፍ አትጻፍ ጻፈት በቃ እሷን ጋፍትሪያት አወጣውና ጻፋል ከዛ አይ ባለቤቴ እንትን ከመጥት እስቲ ራሷን አስማምታይና አለኝና ይጃት ቀሳርገ ቤት አምጥቼ ይሁልሽ ይሄኮ ከባድ ነገር ነው ስለዚህ ወዲ አማኑኤል ትሄዳላችሁ ብለዋል ደው አፍሪካ ወንድሞች የነበሩና እነሱም ሲጠይቁን አይ እንዲ እነሱ ጋር ምኮ ያኔቲም አንቺልም አሉኝ አዲስ አበባ ምናልባት ከቻሉ አዲስ አበባ ሪፈር እንጻፍላችሁ ብለውናል ሲል ባለቤቴ ግን እንበያለችኝ ሲል ምን ብላለ ወንድሜ ደቡብ አፍሪካ ነብይን በጣም ይከታተላልና በዩቲዩብ ይከታተላልና ምን አለ አይ እንዲ ጸሎት ጋር እንጂ አለች አል ትክክል ናት እሷ አንተ የምትለው ትክክል አይደለም ሲል እኔ ደግሞ ተናደድኩ አንተ ብሪ ምናልባት አቂም አይኖርም አማኑኤል ልትሄድ አንተ ማምር ነኝ እኔ ታራ ማምር ስለሆን ባጀት አይኖርም ብለህ 50 እና 60 ሺህ አንተን ስለሚጠይቅ ነው ብዬ ከወንድሜ ጋር ተጣላው ሲጣላ አይደለም እኮ እግዚአብሔር ጋር መሄድ ነው የሚሻለው ሲል እሺ ብዬ እንትም ሲል በሁለተኛ ቀን እንደሆነ ትራንስፖርት ሁሉ ትራንስፈር አድርጎ በዩቲዩብ እንዴ እና ተድራሻ እኔ ቤቴ ላይ ቻናል አለ እናንተን ብዙ ጊዜ አላየውም ነበር እሱ እዛ ተከታትሎ አድራሻውን ሁሉ ጽፎ ነብይ ደረሳም ይባል አለ እዛ ሂዱ ብሎ ትራንስፖርት ሁሉ አስገብቶልን ብራዘር ማለት ነው እዚ መጣ ሲንመጣ ነብይ አዲስ አበባ ነበር ነብይት ነበረችና የእግዚአብሔር ሰው የዛን ቀን ያገለገለችው በጣም በኃይል ሲታገለግል ነበር እሳች ጋር ነበርና ቁጭ ያልኩት እኔ አመንኩ በቃ ይሆና የቀኑ ከሷ የሚወጣው ኃይል በቃ እኔ በጣም ሲገር በቃ እነቲም ነው አለ እሷን በቃ ተፋውሽ ያለው አለች እዚሁ ተፋውሽ ያለው በቃ ሲትል ሄድን ሲነድ ለካ ከሄድን በኋላ ወርዋ ላይ ለካ ተጸንሳለች እኛ መጸነሷን አናቀን ዋው ሃሌሉያ ከዛኛ አናቀን እንደ ድሮም እኮ እያረጋኝ ነው እያመመኝ ነው አለች ለካ ጽንሱ ተቀምጦ ነው እሷን ሲያማት የነበረው እኛ ደግሞ እንደ ድሮም እያረጋኝ ነው ሲትል እኔ መጀመሪያ አላልኩም አማኑኤል ቢነዲ አንቺ እንዲ ያረግሹ ብዬ እንትስ አይደለም ወራቤ ላይ ጥሩ ዶክተር አለ ይያሉ ነው ይሰማ አንደም ለማንኛውም ወራቤ ሆስፒታልም ሄዳን እንታይው አለች ጧት እንሄዳል ጧቱኑ ሄድ ሲነድ ወራቤ ሁለተኛ ዙር ማለት ነው ወራቤ ሆስፒታል ላይ ማክሰኞ ነው የሄድነውና መርምሮ ዛሬ ሳምንት ነው አለ ዛሬ ሳምንት ማክሰኞ ሄድ አሁንም ደግሞ ሁለታችንን መርምሮ ዛሬ ሳምንት አለ አሁንም ሳምንቱን ሄድ አሁንም መርምሮ አቅላላ ውጤት ዛሬ ሳምንት ይወጣል አለ ከተንከራተትን በኋላ መጨረሻ ላይ
እሱ ምን አለ? የሱ ደግሞ ሲያለ ያኔቶች ያሉት ትክክል ነው እኛ ጋር ምንም የለም አለ። መጨረሻ ላይ ካንከራተተን በኋላ ይሄው የወራቤ ነው ይሄ ደግሞ ማይተሙን ማይተሙን ራሱ እስኪ ያ ወራቤ ነው እስቲ ወራቤ ነው በትክክል ማይተሙን ራሱ ራሱ ነው ራሱ ነው አዎ እንደም አማኑኤል ላይ ሰራለው እዛ አሁንም ምን ሪፈር ምናልባት ትፈልጋለሁ አዎ ይፈልጋለሁ አዋሳም እኮ አማኑኤል ሲሉ ነበር አማኑኤል እኔ ፐር ታይም ሰራለው እኔ ጋር እኔም ስለምረዳችሁ ምናልባት እሱ ምናልባት ሲል እሷ ደግሞ አሁንም ማለትም አሁንም ጸሎት ጋር አለች ከዛ ወደ ቤት ተመለስን በቃ እሷ ለምኛትም ቢሆን አስማምጫት እስቲ አዲስ አበባ ምትታያለች ብዬ ቤት መጣን ሁለተኛ ቀን ጧት ስንነሳ እኔ ስራ ይሄዳለሁ ትምህርት ቤት ልሄድ ወጥቼ ባለውበት እኔን እኮ እንደ ነፍሰ ጡር እናቶች እኮ ነው የሚያረጋኝ አለች ትናንት ከወራቤ ሁለተኛ ዙር አይቻልም ብለን ትናንት ማታ ገብተን እንደ ሁለተኛ ቀን አይነን እኮ እንደ ነፍሰ ጡር እኮ ነው የሚያረጋኝ ስትል ተይባክሽን በሽታ በስቶ እኮ ነው አለ ብዬ ፎግሪያት ትምህርት ቤት ሄድ እኔ ትምህርት ቤት ሄጄ እስከሚመለስ ቀስ ብላ እኛ ከተማ ሎካል ከተማ ናት ቦኖሻ የምትባል የወረዳ ከተማ ናት እና እዛ ሆስፒታል ማለት ጤና ጣቢያ ሄዳ ለከሽንቷን ሰጣ ተመርምራ አራ ሁለት ወር ሊሆንብሽ ነው ጽንስሽ ከተቀመጣ ብለዋል ከዛ ዋው ማታ ሲመጣ አንተ ሲትፎግሪም አምላኬ እኮ ያልኩት ሰራ አለች ምን ሰራ አለች እኔ እኮ ቦኖሻ ጤና ጣቢያ ሄጄ ሽንቴን ሲሰጥ ሁለት ወር ሊሞላብሽ ነው ሊሞላብሽ እኮ ነው አሉኛል እኔ ደግሞ አሁን ደግሞ የባሳ ክትክት ብዬ ሳኩና አንቺ ምን አይነት ሴት ነሽ አዋሳ ላይ እንደም ውጭሽን ገልብጦ የሚያሳይ ማሽንም ያላየውን ቦኖሻ ላይ መነጽር አየው ያልኩ እነቴን እኮ ነው እኔ በቃ በጣም ሊያምን አልቻልኩም አዋሳ ላይ ውስጥሽን ገልብጦ የሚያሳይ ትልቅ ማሽንም ያላየውን እዚህ ጋር ደግሞ ሲኖግራፊ መነጽር አያ እንዴ ብዬ ሲፎግር አምላኬ ሰርቷል አለች ሁለተኛ ቀን ይዣት አላባ የሚባል እኛ ዙሪያ ከተማ አለች እና አላባ ወስጄ ሆስፒታል ላይ ሲያስመረምር አረ ሁለት ቀን ሊሞላባት ነው አሉ አረ ጌታ ወይ በል ይቅርታ ጌታ ወይ ይቅርታ እያልኩ ወደ ቤት መጣሁ እግዚአብሔር ረዳን ለእግዚአብሔር ክብር ይሁን አገልጋዮችንም ጌታ ይባርካቸው ለጌታ ከፍ ያለ ለልታ ጭብጨባ አምጡ የሚገርም ነው እግዚአብሔር አምላክ ተአምራት ያደርጋል እስኪ አንድ ሰው ተአምራት ያደርጋል ይበል የኛ አምላክ በሉ እስቲ የኛ አምላክ የተአምራት አምላክ ነው የተአምራት አምላክ ነው አሜን አሜን ኢየሱስ ክርስቶስ ጌታ ነው አሜን የሚገርም ነው እቺ አማኝ ሴት ናት የእግዚአብሔር ሰው ምስክርነቱን ሙሉ አላረገው እንደዛ ሁሉ ከተደረገ ያ ሁሉ ጤና ያ ሁሉ ገንዘብ ካወጣ በኋላ የእግዚአብሔር ሴት በጸለየችለት መሰረት ጽንሱ ወደ ልጅነት ተቀይሮ ይሄ ወንድ ልጅ ይዘው የመጡት እኮ እሱ ነው ኦ ኤ ብላቴና እሱ ነው ይሄ ነው ተነሱ ለእግዚአብሔር ክብር ቆማችሁ ተባምጡ የሚገርም ነው እግዚአብሔር አምላክ በርግጥ ተአምራት ያደርጋል አሜን ሃሌሉያ የተባለው ተፈጽሞ መካንነት ተሰብሮ ዛሬ ተአምራት ሆነዋል እልልታ ለጌታ ጭብጨባ ለጌታ አሜን ሃሌሉያ ኢየሱስ ክርስቶስ የጌቶች ሁሉ ጌታ ነው አሜን አረ አንድ ሰው አሜን ይበል ባካችሁ አሜን ኢየሱስ ክርስቶስ በሉ ኢየሱስ ክርስቶስ የጌቶች ጌታ ነው በሉ የጌቶች ጌታ ነው አሜን አሜን የሚገርም ነው ሃሌሉያ በኢየሱስም ይሄ ልጅ ለእግዚአብሔር ክብር ቤት ይሆናል አሜን በቃ የምድሪቱን ክብር የሚመልስ ይሆናል አሜን እግዚአብሔር አምላክ ስሙ የተባረከ ይሁን አሜን አስደናቂ ምስክርነት ነው የሰማነው ሃሌሉያ ለጌታ ለኢየሱስ ክርስቶስ ከፍ ያለ ክብርና እልልታ ተመልከቱ ብዙ ውጊያ የነበረው ይሄም ብላቴና እንዳይመጣ ነበር ይሄው መጥቷል አሜን በእግዚአብሔር ቸርነት ለእግዚአብሔር ክብር ስጡ እንደገና ሃሌሉያ እልልታ አምጡ የሚገርም ነው እኔ እንደ አንድ ሁለት ቃል ከሷ መስማት ፈልጋለሁ ባለቤቷ ትንሽ ለማመን እየተቸገረ ነበርና እሷ ደግሞ ከባድ አማኝ ነች ከሷ አንድ ሁለት ቃል ልስማስቲ በመጀመሪያ የደረቀውን የሚያለመልመውን
የታሰረውን የሚፈታውን እግዚአብሔርን በጣም አመሰግናለሁ ስሙ ለዘላለም ይባረክ ስሜ አሚና ይባላለሁ ቤተሰቤ ሙስሊም ናቸው ማዘር ፋዘር ሙስሊሞች ናቸው ከነሱ ከልጅነቴ ነው ጌታን ተቀበልኩት ጌታን በጣም አምናለሁ ከዛ የተነሳ እምነቴ ሆኖኛል እግዚአብሔርን በጣም የሚያመሰግነው ነገር ወንድሜም ነግሯል ከሁለሺ አንድ ቀጥሎ ነው ማይጻን የሚታመመው ማይጻኔም በጣም ይታመም ነበር በጣም ያመኛል ኩላሊት ሁለቱን ኩላሊቶችን ጨምሮ ነው የሚያመኝ በዛ ላይ ያለው ሐኪም ቤት ሲንመላለስ ያ በመጽሐፍ ቅዱስ ላይ ብዙ ሐኪሞች ጋር ሄዳ ባለመዲናት ባለመዳኒቶች ጋር ሄዳ ባሰባት እንጂ ምንም አልጠቀመባትም እንደሚል ያ እንደዛች ሴትዮ ነው የሆንኩት ሐኪም ቤት በሄድኩት ቁጥር በጣም ይታመማለሁ በቃ ቤት መጥቼ ሽንቴን እንደው መሽናት ያቅተኛል ውሃ ሽንቴን መሽናት አልችልም ነበር በጣም ያመኝ ነበር ሐኪም ቤት አዋሳ ያኔት እንደውም ታክሜ ቤት እጄ በጣም ታመምኩ ካልጋ መውረድ አልችልም ነበር ውሃ ሽንቴን መሽናት አልችልም ነበር ከዛ ነው በቃ በነገራችን ውስጥ የሱ ወንድም ነው በቃ ወደዚህ እንድመጣ ምክንያትና መንገር የሆነን የሱ ወንድም ነው እሱን እግዚአብሔር ይባርካው ፍጹም በረከቱ እግዚአብሔር ይባርካው ለዋለው እሱ ነው መንገር የሆነን ወደዚህ እንድመጣ አምኜ ነው መጣው ደሞ እኔም እየጸለኩ ጠብቄ ሂዱ ባሉበት ሰዓት እሱ ነው ቀኑን ያያዛልን ቀኑንም እናቅም ነበር መቼ እንድመለክ እናቅም ሰኞ ቀን ዳችሁ አታድራላችሁ ጧት ማለዳ ሳማግ ሰኞ ማለዳ ነው ፕሮግራም አንድ ሰዓት ላይ ነው ፕሮግራሙ የሚጀመረው በዛ ገብታችሁ ይጸለላችኋል ችግር የለም ዘይትም የተጸላ ዘይት ይሰጣችኋል ጫውም አለ ከዛ በኋላ እሱን ይዛችሁ ትመጣላችሁ አንቺ ትፈወሻለሽ እመኝ አምነሽ ሂጂ አለኝ አምኜ መጣው እዚህ ፊት ለፊት ለበረ ቁጭ አልኩት በመጀመሪያም ሲጸልይ ወደ እኔ መጣችና ዘይቱን በግንባሬ አፍስሳ መርገም ተሰበረ አለችኝ አሜን ብዬ ተቀበልኩ ከዛ መርገሙ ተሰብሯል በቃ እኔ በከቤት ሲወጣ ሲናገር መርገሙ ተሰብሯል ማይጸኔም ዲኗል ኩላሊቴም ዲኗል ይያልኩ ነበር እድኩት ዳንኩ ደም ግባቴም ተመለሰ ከዚህ እንደሄድኩ ዳና ሳሆንኩ መስራት አልችልም ጎንቦስ ቀና ማለትም አልችልም ማይጸኖ አይሰጣኝም ያማይ ነበር ኩላሊቱም ጨምሮ ከዛ ዳና ሳሆንኩ ይሄ ጽንስ እንደተቀመጣ መላኩም ጽንሱ ለካ ቁጭ ብለዋል ሲቀማ ትንሽ ያማኝ ነበር በቃ እንደ ድሮም ለምን እንደሆነ እያመማኝ ከሆነ ሲል በቃ ወራቤ እንዴት ስለይ ወራቤ ሄዳን ብዙ አራት ዙር ተመላለሰን ከዛ በኋላ ብዙ ወጪ አውጥተን ያ ያሉ ሽንት አውቶም ያ ሽንት ውሃ ሽንቴንም ያ ያሉ ግን የኩላሊት በሽታ ማለብሽ ጠጠርም እየፈጠራ ነው ከባ ኩላሊት ሻለኝ ብዙ መድኃኒት ሰጠኝ ያንን መድኃኒት አምጥቼ አልበላም ብዬ አንድንም ማለዋድኩም ብዙ መዳኒት ከሰጣይ ሁሉንም ወጨ ሲንት ቤት ካተትኩ እኔ አልተባለኝም ይሄ እግዚአብሔር ይፈውሶኛል መጀመራም አልውጥም ይሄንም ክኒኒ በየጣልኩ ይሄ ክኒኒም እንደተጣላ ሶስተኛ ቀን እንደዚህ ሲያደርጋኝ ሄጄ ጤና ጣባ ላይ ታያው ጽንስ ቆአለ ቢሺ ሁለት ወር ሊሞላብሽ ነው ሲትላኝ ሐኪማ ዳንቆይ በቃ እግዚአብሔር ወይ አንተ ለካ ልክ ነህ የተናገርከውን ታደርጋለ ቢቆይም ለካ አንተ ከነጭራሹ አጥቶም ለካ አንተ ወደ ትምብት ትመለሳለ ብዬ እግዚአብሔርን አመንኩ ከዛ በኋላ ሐኪም ቤት እንሂድ ስለኝ ትመረመር ያለሽ ሐኪም ቤት እንሂድ ሐኪሙ አልሰራልኝም እኮ እግዚአብሔር ነው የሰራልኝ እሱ ራሱ ቼክ ያደርግልኛል እኔ ሲል እሱ ብዙ በቃ ተጨቃጨቅን እኔ አላመንኩም ይሄንን ነገር አንቺ ሰኖግራፊ ታይተሽ በሆስፒታሉ ውስጥ ከታየሽ በኋላ ነው የሚያምነው ሲለኝ ሄድን ካይዲን ባላ ዶክተሩ ሰኖግራፊ አንስቶ ሲያይ ሁለት ቀን ሞላት ሁለት ወር የሞላ ጽንስኮ አለባት ሲል እሱ ትክክል ነው ወይ ዶክተር ይሄ ነገር ልክ ነው ወይ በውስጥም ነው ወይ ተቀመጣው ይሄ ጽንስ በማይጸነው ውስጥ ነው ወይ ብሎ ዶክተሩን ጠየቀ አረሚኖና ላንቴና ይሄው በትክክል እኮ ነው ጻኑ ቁጭ ያለው አለ ለካ ይሄ ነገር ልክ ነው እግዚአብሔር እኔ ተዛስቻለሁ ለካ እግዚአብሔር ልክ ነው ብሎ እሱም አመነ ከዛ በኋላ ቤት መጣው በቃ ይጫንቀኛል ጣላት መዋጋት ጀመረኝ እግዚአብሔር ተናገረው ሲሆን በህልም ላይ መጥቶ በውስጥስ በማይጸንሽ ውስጥ ያለው ሬሳ እኮ ነው ይለኛል
أرات ورك درسوا موتا بريسا يا سينيال يا سينيال بكامت تو موتا بيشكو ريسا يكون باوستيش يا الله وسيل دنقيت جالس الناس هيل منو أرا أيهون بيجيتا يجلس إخبار تناقروني ريسا أني لاني ريسا يدور لم هيوات يا الله ونقرن باوست إلها يا الله إيال وده إخبار سيجوي بقى إسكي ولا درس ألات يوا جاينا برا لذيه سان إخبار يمسكين إخبار لزال العالم يثما سجنا يهون يتناقرون يا دركان فزم واي كريم يتناقرون يا دركان جيتا لزال العالم يثما ركاون لقيتها كفية للتانة شبشة باسطو يمي قرمنو إخبار أملاك برقيت تأمرات يا دركان برقيت جيتا تأمرات يا دركان آمين بلو استي لقيتا للتا يالو سو شبشة بيالو سو زابرن ميا كبر سو بللتا بچبچبا اغزابرن كفارغو كزي بلاي كزي بلاي سيتنسو قومونا حلاچوم اغزابرن املاكاچون كف ادرغوت لسمو كبر لسمو كبر لسمو كبر يميگباون تامرات باغزابر فيتن ستالن قللتاچون امطو يسوس كريستوس جيتا هاليلويا هاليلويا اند جيتا ياله مانم يلم عرف بلو اغزابر املاك يبارك جوچاچون زرغونا تامراتو بايسوسم يقتلال بلو تامراتو يقتلال بلو امين بنازريتو جيتا بايسوسم بلو امين تامراتو يقتلال امين اغزابر املاك سمو يبارك اغزابرن امسكنو دس يالاچو لجيتا كبر يسطاچو هيدو تباركو የሁሉ ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ